ኦሮሚያ ክልል ምዕራብ ጉጂ ዞን የጋላና ወረዳን ከሲዳማ ክልሉ የሐዋሳ ከተማና ከሌሎች የአገሪቱ ከተሞች ጋር የሚያገናኘው አውራ ጎዳና በጸጥታ ችግር ምክንያት እንደተዘጋም ለአሜሪካ ድምጽ ገለጹና በደህንነት ስጋት ስማቸው በይፋ እንዳይጠቀስም የጠየቁ የአካባቢው ነዋሪ የሰዎች መደበኛ እንቅስቃሴም መገታቱን አስረድተዋል። መንገድ ተቋርጧል። መኪና ከዛን ቀን ጀምሮ እስካሁን ድረስ መኪና እንቅስቃሴ ሲመጡ የነበሩት አሁን ተወረ ላይ ቆመና ለብሉ አሉ። ከዚኛው ልወደ የነበሩት እንዚህ ናቸው። እስካሁን ከድላ ወደዛ የሚሄዱ ሰዎች ናቸው ተወረ ላይ ቆመው ያሉት። አዎ አዎ። ምክንያቱም ምንድን ነው? ያው መንገድ ላይ ሰኞ ዕለት ጀርሳ ላይ ተኩስ ነበረ ከመከላከያ ጋር። እዛ ምክንያት እነ ወደኋላም ወደ ቀርሳ አካባቢ ነበረ ይላሉ። ግን እዚህ ጀርሳው የሚድምፅ እንሰማ ነበረኛ እና በዛ ምክንያት ያው ግማሾቹ ወደኋላ ተመልሰው ወደ በሀገረ ማርያም የዞሩ አሉ፣ ወደ አርባ ምንጭም ዞሩ አሉ። ግን እንዲ ያሉት እስካሁን ድረስ እዛ ቆሙ አሉ ላይ ነው አሉ። ለወትሮም አካባቢው ያልታሰበ ጥቃትና ግጭት የማይጠፋበት ነው ይላሉ አስተያየት ሰጪው። ከአማሮ ኬሌ በቶሪ አድርጎ ወደ ይርጋ ጨፌ ዲላ ከዛም አዋሳ የሚያዘልቀው መንገድ ካለፈው ሳምንት ይሁድ አንስቶ ተዘጋበት ምክንያት በምዕራብ ጉጂ ዞን የገላና ወረዳ አብዛኛው ቀበሌዎች በሸማቂዎች በመያዛቸው ነው ሲሉ አስረድተዋል። ሰኞ ማለዳ ላይ ሸማቂዎች አካባቢ እንደተጣጡ እስካሁን ያው በእነሱ ቁጥጥር ነው አለው። ከዛም ሳጀምሮ ያው የመንግስት አካላት የሉም በቀጠናው ላይ ይሰሩ አይደለም። በተመሳሳይ የደህንነት ስጋት ስማቸው እንዳይጠቀስ ጠየቁን ሌላ አስተያየት ሰጭም መንገዱ ላለፉት አራት ቀናት እንደተዘጋ ገልጸው በአሁኑ ወቅት የህዝብ መጓጓዣም ሆነ የደረቅ ጭነት ተሽከርካሪዎች መንቀሳቀስ እንደማይችሉ ተናግሯል። ሻለ በቃ መንገድ ግቶ ቆይቷል። ገላና ወረዳ ሁሉም ችግር አለ። ሻኔ ሁሉ በቃ የአስተዳደሮችና የቀበሌ አማካሪ ሁሉ ጫካ ውስጥ እኮ ነው ሸሽቶ ቤት ገብቼ ሰው እየገደሉ ስለሆነ መንገድ ላይ የሆነ መንግስት ሰራተኛ ሁሉ በልብ እኮ ነው አሁን ሸሽቶ በቃ ወደ አማሮ ገብቶ እኔም አማሮ ነው አሁን አራተኛ ቀን እኮ ነው እዛው አደረ በቃ ሸሽቶ። የኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ የጸጥታና የአስተዳደር ጽህፈት ቤት ኃላፊ አቶ እያሱ ጂኦ በጉዳዩ ላይ ምላሽ ለመስጠት ቃል ገብቶ ሲያበቁም በሰጡን ቀጠሮ መሰረት ደጋግመን ብንደውላቸውም ስብሰባ ላይ መሆናቸውን የሚገልጽ አጭር የጽሑፍ መልእክት ከመላክ በስተቀር ማብራሪያ አልሰጡንም። ይሁንና ከአንድ ወር በፊት ኃላፊው ለአሜሪካ ድምፅ ሰጠውት በነበረው ቃለ ምልልስ በወረዳው ኦነግ ሸኔ ያሉት ታጣቂ ቡድን በማኅበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ከፍተኛ ጫና ማድረሱና ይህም ከወረዳው አስተዳደር አቅም በላይ እንደሆነም አስታውቀው ነበርም። በገላና ወረዳ የኮምቦልቻ ቀበሌ አመራሮች፣ የቀበሌ ታጣቂዎችና የኦሮሚያ ክልል ፖሊስ አባላት የታጣቂዎቹ ጥቃት ከአቅማቸው በላይ እንደሆነባቸውና በአሁኑ ወቅት ከቀበሌው ሸሽተው በኮረ ዞን ኬሌ ከተማ እንደሚገኙ አስተያየት ሰጪዎች ለአሜሪካ ድምፅ ተናግሯል። ይህንን ተከትሎም የምዕራብ ጉጂ ዞን የገላና ወረዳና በቅርበት ያለው የኮረ ዞን አስተዳደር ነዋሪዎች በከፍተኛ የጸጥታ ስጋት ውስጥ እንደሚገኙ አስታውቀዋል። አስተያየት ሰጪዎቹ ኦነግ ሸኔ ያሉት የኦሮሞ ነጻነት ሰራዊት ተቆጣጥሯቸዋል ካሏቸው አካባቢዎች ውስጥ የኮምቦልቻ፣ እጀርሳ፣ ሜጠርና ጅሪም የተባሉ ቀበሌዎች እንደሚገኙባቸው ጠቅሰዋል። የምዕራብ ጉጂ ዞን አጎራባች በሆነው የደቡብ ኢትዮጵያ ክልል ኮረ ዞን የኬሌ ከተማ ፖሊስ አዛዥ ኮማንደር አበበ ጣሰውም ኦነግ ሸኔ ያሉት የኦሮሞ ነጻነት ሰራዊት በአስተያየት ሰጪዎቹ የተጠቀሱት ቀበሌዎች እንደተወረሩ መስማታቸውና ለመንገዱም መዘጋት ምክንያት እንደሆነ አስረድተዋል። እኛ አካባቢ ላይ ያው ትክክል ነው፣ ኦነግ ሸኔ ኮምቦልቻን በሙሉ ተቆጣጥሯል ትላንት ወዲያ ጀምሮ። ነገር ግን ወደ እኛ አካባቢ ላይ ምንም አይነት የጸጥታ ችግር እስካሁን ድረስ የተፈጠረ ነገር የለም። ከታች ወደ ላይ መጡ የታች የሚሊሻ እና ፖሊሶች 26 አንድ ላይ አሉ። እኛ አካባቢ ላይ አሁን እንደኛ አካባቢ ብዙም ሌላ ስጋት የሚፈጠር ነገር ወይም ሌላ የተፈጠረ የጸጥታ ችግር የለም እስካሁን ድረስ። ኮማንደር አበበ በታጣቂው ኃይል ጥቃት የተነሳ ወደ ኮረ ዞን ከሌ ከተማ የሸሹ የክልሉ ጸጥታ ኃይል አባላት መኖራቸውን ጠቅሰው ከአገር መከላከያ ሰራዊትና ከፌዴራል የጸጥታ ኃይል አጋዥ ኃይል እስኪደርሳቸው ድረስ እየተጠባበቁ ናቸውም ብሏል። መንገድ አሁን ያው ከአማሮ ዲላ መንገድ ተቋርጧል። የትራንስፖርት የጭነት አገልግሎት የሚሰጡ መኪናዎች እንደጫኑ ሶሬና ጨለለቱ ላይ እንደቆሙ ነው ያሉት። ዛሬ ሶስተኛ ቀናቸው ነው። ትራንስፖርት አገልግሎትም ሌላ ያው በዚህ በኩል በአርባ ምንጭ እንዲህ በዚህ በኩል ያገኘን አይደለም። የጭነት መኪናዎችም እንዳሉ ጨለለቱና ቶሬ ጋላና ወረዳ ቆሟል። እዛ አካባቢ ላይ ነው ያሉት። የፌዴራል ፖሊስና የመከላከያ አካላት አካባቢ ላይ ይንቀሳቀሳሉ አሉ። በአሁኑ ሰዓት በተወሰኑ ወደ እጀርሳ አካባቢ ላይ መከላከያ ሰራዊት አለ፣ ቶሬ አካባቢ ላይ አለ። ለጊዜው አሁን መጥተው ያልገቡበት ሁኔታ አለ።
ያው ይገባሉ ብለን እየጠበቅን ያለ ነው። የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራው ታጣቂ ቡድን ዓለም አቀፍ ቃል አቀባይና በዩናይትድ ስቴትስ ቨርጂኒያ የሚኖሩት ኦዳ ተርቢ ቡድናቸው ለተከሰሰበት ጉዳይ ምላሽ እንዲሰጡ ያደረግነው ሙከራ አልተሳካም። የኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳና የደቡብ ኢትዮጵያ ክልል ኮሬ ዞን አካባቢዎች ተመሳሳይ የጸጥታ ሁከቶች ተከስተውባቸውም በተደጋጋሚ መዘግባችን ታውሳል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዲዮስ ሐዋሳም። የአማራ ክልል ምክር ቤትና የአማራ ብሔራዊ ንቅናቄ አብን አባል አቶ ሀብታሙ በላይነ ባለፈው ሳምንት አርብ የካቲት 22 ቀን 2016 ዓ.ም ምረት ጠዋት ስብሰባ እንዳላቸው ተናግረው አዲስ አበባ ከተማ ከሚገኘው መኖሪያ ቤታቸው እንደወጡ ሳይመለሱ መቅረታቸውን የቅርብ ጓደኛቸው ነኝ ያሉ ግለሰብ ለአሜሪካ ድምጽ ተናግረዋል። አቶ አብታሙ የፌዴሬሽን ምክር ቤትም አባል እንደሆኑ የገለጹት አስተያየት ሰጪው ወደ ስብሰባው ከመምራታቸው በፊት አርብ ጠዋት 4 ኪሎ አካባቢ የሚገኘው ቢሮአቸው ገብተው እንደነበር ማስተዋውሰዋል። ከረፋድ 5 ሰዓት በኋላ ግን ስልካቸው መዘጋቱን ገልጸዋል። ከቀጣዩ ቀን ጀምሮ ከቤተሰቦቻቸው ጋራ እያፈላለጓቸው ቢሆኑም እስካሁን ድረስ ያሉበትን ለማወቅ እንዳልቻሉ ማመልክተዋል። ቀዳሚና ሁድን የተለያየ ቦታ በመጠየቅ ሜክሲኮ ወንጀልና መመራ በመጠየቅ ሶስተኛ ፖሊስ ጣቢያ በመጠየቅ እዚህ ደግሞ ወደ አሻርባ ዝምለን የምናስባቸው ብዙ ጊዜ ሰዎች የሚታዙ የሚወሰዱባቸውን ቦታዎች በመጠየቅ አሳለፍን። ሰኞ ዕለት ለአዲስ አበባ ፖሊስ እና ለፌዴራል ፖሊስም ጀስት በደብዳቤ መጥፋቱን እናሳወቅ ብቻ ነው የቻልነው። ግለሰቡ በፖሊስ ተይዘው እንደሆነ የጠየቅናቸው የፌዴራል ፖሊስ የህዝብ ግንኙነት ኃላፊ አቶ ጄላን አብዲ ስለ ጉዳዩ መረጃ እንደሌላቸው ነግረውናል። አቶ አብታሙ በላይነ ያሉበት አለመታወቁ ግን ቤተሰቦቻቸውን እያስጨነቀ እንደሆነ ጓደኛቸው ተናግረዋል። ሰው በጣም ተጨንቋል። በጣም ከፍተኛ የሆነ ድንጋጤ ውስጥ ናቸው። ሰው ሊታሰር ይችላል ግን አለማወቃቸው፣ በአለማወቅ ውስጥ መቆየታቸው ከፍተኛ ፍርሃትና ድንጋጤ ውስጥ ነው የሚገቡት። በአማራ ክልልና እንደ አስፈላጊነቱ በመላው ኢትዮጵያ ተግባራዊ ይሆናል ከተባለውና የኃይል ጊዜው ለተጨማሪ 4 ወራት ከተራዘመው ያስቸኳይ ጊዜ አዋጅ በኋላ 2 የፌዴራልና 3 የክልል ምክር ቤት አባላት በፖሊስ ቁጥጥር ስር መዋላቸው አይዘነጋም። የአማራ ክልልና የፌዴሬሽን ምክር ቤት አባሉ አቶ ሀብታሙ በላይነ ግን እስካሁን ስለመታሰራቸው በይፋ የታወቀ ነገር የለም። በፌዴራል ፖሊስ ወንጀል ምርመራ እንደሚገኙ ጥቆማ ደርሷቸው ወደ ስፍራው አምርተው መረጃ መጠየቃቸውን የገለጹልን የቅርብ ጓደኛቸው የሉም የሚል ምላሽ እንደተሰጣቸው አክለው ተናግረዋል። ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ። ተፈናቃዮችን ወደ ቀያቸው ለመመለስ የሁለቱ ክልሎች በጋራ እየሰሩ እንደሆነ ነው የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ወንድወሰን ለገሰ ለዶቼ ቬለ የተናገሩት። ሁለቱም ክልሎች ኮሚቴ ያዋቀረው እየሰሩ ሲሆን በየክልሎቹ በኩል የተቀመጡ አቅጣጫዎችንም ጠቁመዋል። አማራ ክልል ደረጃ ገር የተፈናቀሉትን በትክክል መረጃቸውን ድግግሞሽ እንዳይኖር የማጥራት ስራ እንዲሰራ፣ የኦሮሚያ ክልል ደግሞ ተፈናቃዮቹ የተፈናቀሉበት አካባቢ ቤታቸው ስለመኖሩ፣ የትምህርት፣ የጤና፣ የመንገድ፣ የውሃ እነዚህ ስለመኖራቸው ይህንን የማጥራት ስራ እንዲሰራ ነው አቅጣጫ ተቀምጦ ስንሰራ የቆየ ነው። ከአማራና ኦሮሚያ ክልሎች የተውጣጣ ኮሚቴ ወደ ምስራቅና ምዕራብ ወለጋ ዞኖች ጉብኝት ማድረጉን የነገሩን የኮሚቴው አባል አቶ ወንዶሰን በጉብኝታቸው የተመለከቷቸውንና መልካም ያሏቸውን ጉዳዮች ገልጸውልናል። ይመለሳሉ በተባለበት ወረዳዎች ባየነው አስተማማኝ የጸጥታ መዋቅር አለ፣ አስተማማኝ ሰላም አለ፣ የህዝቡ ፍላጎትም ወገኖቻችን ይመለሱልን የሚል ፍላጎት አለ። የጸጥታ መዋቅር አካል ሆኖ አጥቀው ሰላም እያስከበሩ ያገኘናቸው የአማራ ተወላጆች አሉ። አብረው ከወንድሞቻቸው የኦሮሞ ወንድሞቻቸው ጋር በጋራ ሆነው ስራ እየሰሩ አግኝተናል። ቤቶቻቸው ተጠግነው አግኝተናል። ሙሉ በሙሉ ተጠናቀዋል ባይባልም ገና መጠገን የሚገባቸው በቀጣይ ጊዜም መስራት የሚገባቸውን ነገር አመላክተናል። አንዳንድ ቦታ ላይ ቤትም አልተነካም። ያን ማህበረሰብ ማደንቅበት ቤታቸውን ቆልፎ ተንከባክቦ ቡናቸውን ተንከባክቦ አንዳንድ ቦታ ላይ አዝመራቸውን እርሻቸውን አርሰው ኮትኩተው አጭደው ወቅተው ሰብሉን ሰብስበው ሽጠው ብር ለተፈናቃዮቹ የሚያስገቡ ቤታቸውን አከራይተው የቤት ክራይ የሚልኩ የኦሮሞ ተወላጆች አግኝተናል። የተፈናቃይ ተወካዮችን ማብረን ዘግደናል። የሚያውቋቸውን ሲያገኟቸው እንባ በእንባ ነው የተራጩ። በአማራ ክልል ከተለያዩ መጠለያ ጣቢያዎች ያነጋገርናቸው አንዳንድ ተፈናቃዮች በበኩላቸው ወደ አደጉበት ቀዬ ለመመለስ ከፍተኛ ፍላጎት ቢኖራቸውም አሁንም የጸጥታ ስጋት እንዳለባቸው ነው የሚገልጹት። ህዝቡ
ህዝቡ መሄድ ፍላጎት አሁንም ቢሆን አለው። መንግስቱ ልጅ ሰው እጅ መመልከት ፈልጭቶናል። ደስ ይለናል መግባታችን። ያችን አይቀርም እኛም ሀገራችን እንሚሻለን። ይሄ ሰው ፈረንጅ አቋል አስቀመጠንም። እንግሊዝም ቻችን ለንጀ እናዲ አለ። ሰላም ቆሮ ደንቆ ዘሰርተን ለማርግብደሰን ነው ልጆቻችን እንደፈልግ በትወራ ቆሪያ። ሰላሙ ነው ሰላሙ ምንም ሆነ ካርቸጋይ ነው አሁን ቢሆን ያለው ሰላም። እንዴ ያለው መስተላልና የተወለድንበትን ሀገር የሚመስል እኛም ከዛ የበለጠ ምንናፍቀው ሀገር የለን። ወዲ ሀገራችን ቢመልሰን መንግስት ደስ ይለናል። ቅድመ ሁኔታዎችን አስተካክሎ ማለት የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ቢሮ ምክትል ኃላፊና የጎብኚ ኮሚቴው አባላት ወንዶሰን ተፈናቃዮቹ የሚመለሱት አስተማማኝ ሰላም ባለባቸው አካባቢዎች ብቻ ነው ብለዋል። ነጻ በሆኑት ቀጠናዎች ነው የሚመለሰው። ሙሉ በሙሉ አይደለም አሁን ባለው ሁኔታ። አስተማማኝ የሚባሉት ቀጠናዎች ላይ ግን እንመለሳለን ብለን ነው የተግባባ ነው። ምዕራብ ወለጋ አንድ ወረዳ ላይ፣ በምስራቅ ወለጋ ደግሞ 6 ወረዳ ላይ ነው የሚመለሱት። ከቃሉ ተፈናቃዮች ጣቢያ በጉብኝቱ የተሳተፉት ተፈናቃይ ኑሩ ሁሴንም ተወልደው ባደጉባት ቶሌ ቀበሌ የተሻሻለ የሰላም ሁኔታ መኖሩና ቤቶች ተጠግነው ማየታቸውን ተናግረዋል። ቶሌ ቀበሌ ማለት 8 ጎጦች አሉት። ከ8 ጎጦች ውስጥ አንዳቸውም ቤቶች የለም ነበር፣ ፈርሰዋል። ጨቆርሳ የሚባል ጎጥ አለ እዛው ከቶሌ ቀበሌ ውስጥ አንድ ጎጥ ማለት ነው። እዛ ደግሞ የፈረሱ ቤቶች ነበሩ። እነዚያን ቤቶች ጥገና አድርገዋል። 60 ቤቶች ተጠግነዋል። እነሱ በአይናችን አይተናል። እና የከተማ አስተዳደሩ፣ የቀበሌ አስተዳደሮች፣ የወረዳ አመራሮች፣ የወረዳ አስተዳደር፣ የዞን አመራሮች ሁሉም አይተናል። ተፈናቃውን በቦታ ለመመለስ ያላቸው ርብርብና ስራቸውን ሁሉም አይተናል። እሱም በጣም አመስግነን ነው የወጣን ከዛ ቦታ ላይ። በኦሮሚያ ክልል የምዕራብ ወለጋ ዞን ቡሳ ጎንፋ ወይም አደጋ መከላከል መምሪያ ኃላፊ ወይዘሮ ነጻነት አለማየሁ ጽህፈት ቤታቸው ተፈናቃዮችን መልሶ ለመቀበል አስፈላጊውን ዝግጅት ማድረጉን ገልጸዋል። ያዋቅጠን ሁሉንም ነገር ቤት መኖሩን ምን እንደሚያስፈልጋቸው ከለየም በኋላ ባገኘነው መረጃ መሰረት በዚህ መጀመሪያ ዙር በሶስት ወረዳ በሶስት ቀበሌ 601 አባወራን እንመልሳለን ብለን አቅደናል። ግንቢ ወረዳ፣ ቦገንበል ወረዳ እና ጉልሶ ላይ ልንመልሳቸው ታቅዷል። ብዙ ስራም ተሰርቷል። የተጠገነ 90 ቤት ደርሰዋል። ሰዎቹ ሲመጡ የሚቆዩበትን ቦታ ማዘጋጅተናል። ወደ 1700 አጎበሮች እዛ ደርሰዋል። መድኃኒትም ገቡ፣ ፕላስቲክ ሽፍ፣ ብርድ ልብስ፣ ይህን ማብሰያ በአንዳንድ ነገሮች ደርሶናል። እኛ ጋር ባለፉት 4 ዓመታት በኦሮሚያና በቤኒሻንጉል ጉሙዝ ክልሎች በነበሩ ግጭቶች 1 ሚሊዮን ያህል የአማራ ክልል ተወላጆች ተፈናቅለው ወደ አማራ ክልል መምጣታቸውን በተለያዩ ጊዜዎች የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን መግለጹ የሚታወስ ነው። ዓለም ነው መኮንን ለዶቼ ቬለ ዘገባ